ይን ስቱታ ሊሻን ሽልማቴ ጎሎኝ እንዳሎቅስ እንዳላማሪር ሰተን በሂወቴ ብርታት ጉልበቲ ያይኒ ማረፍያ ሁሉንማ ይብሽ ኑር ይዘላሎም ካብቶሽ እንዳላይ ወደ ክፋይን ካሽ ዋው ሞልቶ ከጀቢ ተርፈኘ ባድሜ ሁሉ ዘመኔ መንደነኝ Wow, aren't you? You don't know, Dagi Shash. Yes, <laughs> Yes, <Sorry. Hello? laughs> <laughs> <laughs> Respect, bro. <laughs> Give thanks. ቡም ሻካላካ ተመልካቻችን ሰላም ጤና ይስጥልን እንደምናላችሁ የተወደዳችሁ ነው የተከበራችሁ የኢቢኤስ ሬጌን አፍሪካን ተመልካቻችን መላው ዓለም ላይ የምትገኙ ኢትዮጵያኖች ሰላምና ጤና ክብርና ምስጋና እየተመኘላችሁ ዛሬ እንግዲህ ምርጥ እንግዳ ይዤላችሁ መጥቻለሁ ያው ሚዲያ ላይ በጣም ታቁታላችሁ ዩቲዩብ ላይም በጣም ታዋቂ ነው ሬጌ ዳንስ አለ አፍሮ ሙዚቃ በደንብ መድረክ ላይ ሆነ ስቱዲዮ በደንብ በዚህ ሰዓት እየሰራ ያለው እንደማችን ነው በደንብ አክቲቭ የሆነ ራስታ ነው ይዤላችሁ የመጣሁት ማለት ነው ያው እንግዲህ አብራችሁን ቆዩና ዘና በሉ ይህንን ፕሮግራም ማዘጋጅ ይዘጋጅላችሁ እኔ ራስ ብሩክ ባርኪ ነኝ ኢቢኤስ ሬጌን አፍሪካን ቢት ያው እንግዲህ አንድ ሳምንት ሙዚቃ አንድ ሳምንት እንግዳ ያደረግን እስካሁን ድረስ ረጅም አመታት አብረናለን አብራችሁን ቆዩ ከአዲስ አበባ እስከ ክፍለ ሀገር ድረስ ዘና ፈታ በሉ ስላገኘው በድጋሜ ደስ ብሎኛል ማን እኔም በጣም ደስ ብሎኛል ወንድሜ ሎንግ ከዚህ በፊት እንግዲህ ተመልካቾቻችን እንግዳ ነበረ ከአመታቶች በፊት ግን ዩቲብ ላይ ለመጫን ፕሮግራሙ አልተቻለም ነበረ አብሮት የመጣው ደግሞ ወንድማችን አለማየሁ ደመቀ ነበረ ግን ከአንተ ጋር በደም ጥልቅ ገብተን አልተጫወትንም የአለማየሁ ደመቀ ታሪክ በጣም ብዙ ግዙፍም ስለነበረ አሁን ደግሞ አንተ በጣም ብዙ ስራዎችን እየሰራ ነው አዳዲስ ቪዲዮ ክሊፖችን አውጥተሃል በጣም ተደማጭነትን እያገኘ ነው ብዙ ቦታዎች እንደም መንገዶች ላይም ስነ አንቺ የሚሉኝ ብዙ ሰዎች አሉና ከሱን ጀምርና ማን ይሉኛል አንቺ የሚለው ማን ይሉኛል ራስን ስ ብድን ባርገ በሙሉ ስም በምን አስታውቀን ዳግማ ያለመሰገድ ይባላለ ዳግሻሽ የስቴጅ ስሜ ነው አንቺ የሚለው እንደ ሲግኔቸር ነው ነው የመጣው እንዴት መሰለ ኤምሲ እናደረግ ነበርኛ ሲሲ ማለት ለምሳሌ ይሄ ማይክ ቲዝ ና ዘፈኑ ራን እያደረገ ዲ እያጫወተ ጆከር ልበልበወይ ደግሞ ማዳመቅ ሌላው ከኢትዮጵያ ውጭ ሌላው አፍሪካ ላይ በጣም የሚወደድ ነገር በቅርብ ጊዜ ኡጋንዳ ነበርኩኝ ሴሌክተር ብቻውን የለም ኤምሲ ከሌለ አይዝናኑ እና በቃ ደም ቃል ኤምሲ ይዞ ምና እነሱ ናቸው አድገው ዘፋኝ ሚሆኑበጣም የሚገርም ስለዚህ ጉዳይ ካነሳ እዚህ ሀያ ሁለት ጋር ሰገን የሚባል ቤት ነበረ ኦልሞስት ዘጠኝ ስምንት ዓመት ዘጠኝ ምናምን አስፋልቱ ከመሰራቱ በፊት እና እኛ ያኔ ተማሪዎች ነበር ስድስት ምናምን ተፍተፍ ጊዜ ነበር እና የሚገርምህ እነ ዳኒ ቦይ ዳንኤል ቁንጮ ማለት ነው እሱ የና ፐርፎርም ያደርጋል ነብሱን ይማርና በጣም የመጀመሪያ ኤምሲ ነው ማለት እና በጣም የሚደንሱ ልጆች ነበሩ ሰገን በዚህ የመጀመሪያው ነው ማለት ይችላለሁ እኔ ካየሁት ኤምሲ ከፍሎ ከአንድ እኩል ደሞዝ አለው ኤምሲ ታደርጋ አዎ እና በዛው የሚደንሱ ልጆች አሉ ምና ምና እዛ ነበር የጀመርኩት እኔ ለመጀመሪያ ጊዜ ታዛ በኋላ ያው ወደ ፒያሳ መጣው ማለት ነው አሁን ባካል የሚባል የሆነ ቤት አለ ኖርማሊ አሁን ይኖር አይኖር እንጂ አለ የማን ፒያሳ ካባካል ባካል ነው እዛ ጀመር ማለት ነው እና እዛ እየሰራሁኝ በሆነ አጋጣሚ የሚ ምንድነው ስሙ ይሄ እንደ ተለያየ ሪጌ እንትኖች ምናምን ሰሰማ የራሳቸው የሆነ ሲግኔቸር አላቸው አሁን ፒዚ ሲግናል እንስቴን አትሄድ ምናምን ነገር የራሳቸው የሆነ ነገር አለ ያማን ለሚ ማይን ምናምን በሚለው ነው ይሄ ነገር የተሞከረው እና እውነት ለመናገር እዛ ባካልጸም ይባል ቤት እንደ ሙድ ነበረች እቺ ነገር አንቺ ያማን ቴሉ ትሩዝ ገባ እና ያቺን ነገር እኔ በምልበት ጊዜ

አዲስ ነው ይዘው አንቺ እኮ መጥሬ ነው አንተ እንትኑ ምንድ ነው የሚባለው ቶኑ ነው ሊሆን ይችላል ለምሳሌ አንቺ ካልክ የሆነ ቁጣም ሊሆን ይችላል አንተ ተው እንጂ ረፍ እንጂም ሊሆን ይችላል ይኖ ግን አንቺ ላይክ ለምን መረጥክ ብትለይ ምክንያት ባይኖረውም እዛ ቤት ግን እንደ ሙድ ነበረ ቴሊዩ ዘትሮዝ ማይ ፍሬንድ የማን እና ብዙ ኤምሲዎች ነበሩ በጣም ከኛ በፊት ትልልቅ ኤምሲዎች ነበሩ እነ ዲጄ ላላስ እነ ዲጄ ቢኒ አሁን ዱባ ያለው ምናም እነ ፓፓ እነ ናቲ በጣም የሚገራርሙ ፕሮፌሽናል ኤምሲዎች ነበሩ ግን አደ ሴም ታይም ከኛ በፊትም ቢሆን ኤምሲ ሲያምረኝ ደግሞ ራሱን ኤምሲ ብሎ ለመጀመሪያ ጊዜ የወጣ ልጅ ኤምሲ ሲያምረኝ ይመስለኛል ከዛ በፊት ወጣ ነው እንጂ ከዛ በፊት ነበሩ ኢትዮጵያን ቴሌቪዥን ላይ የሚታዩላ እንደ ኤምሲ አይነት የሚሰሩ ልጆች ነበሩ ኦልድ ስኩል የሆኑ ከነ ሲያምረኝም በፊት ግን ያው እንደዚህ በጣም ስምህ ላይ ለእንትን አርገኸው አሁን ራስ እንትና ራስ እንደምንለው ኤምሲ ማይ ፕሮፌሽን ብለ እንደዛ የራስን እንትን ቀለም አርገ ይ ግን አሁን እንዳልከው ነው አሁን አሁን እንደውም እየተጀመረ መጣ በጣም ብዙ ቤቶች ውስጥ ኤምሲ አለ በትክክል አሁን በዚህ ሰዓት በጣም ከሚመቹኝ በኤምሲ ሙድ በጣም የሚገርም ሙድ እየሰሩ ያሉ ሙዚቃን ስፔሻ በትላልቅ ኮንሰርቶች ና በክለብ ላይ በደንብ በጀርባቸው ተሸክመው እየሰሩ ያሉ ኢትዮጵያን ሪፕሬዘንት ማድረጋሉ ሁፓና ኩንታ የሚባሉ ልጆች አሉ ሁፓና ኩንታ ያማንሳ መቻለሱ በጣም በቃ እነ ሶል

አንተን ብዙ ሰዎች የሚያውቁ በረጌና በዳንሶል ሙዚቃ ሙያ ውስጥ ነው እውነት ነው እኔ ግን በዛ ብቻ አልፈረጅህም ምክንያቱም ለረጅም ዓመታቶች ስለማቀ በደንብ ሶሎ ዘፋይነ ሜሎዲ ዘፋይነ ከአማርኛ እስከ ኦሮምኛ ከኦሮምኛ እስከ ምናምን ድረስ ትሰራል እስቲ አንተን ግለጸው በሙዚቃ ሙያ ውስጥ አንተን እስቲ ቱ ቢ ምን አለ መሰለ ባርኪዬ እኔ ሜሎዲ ይወዳሉ አሁን ለምሳሌ በእኔ የሙዚቃ እንትን ውስጥ ለመጀመሪያ ጊዜ ተጽዕኖ ያደረጉት ራጋን ማንም ሰው መቼ ራጋን ሳያነሳራ ማለፍ አይችልም ራስ ጃኒን አደ ሴም ታይም እኔ ራጋ በጣም ኢንፍሉዌንስ አልኩኛ ላብላሽን ላይክ አሁን እኛ ጋ ያለው ነገር ምንድን ነው ስፔሻ በኢንተርቴንመንት ውስጥ ላይክ ኢንፍሉዌንስ ያደረገህን ነገር ላይክ ፋክቱን መነጋገሩ መልካም ነው ክሬዲትን መስጠት ደግሞ ስላ ራጋን አግኝቸው እንደዚህ አውርቸዋሉ እኔ የእሱን ዘፈን ራጋ ባሬ ባሬ ምናምን እያልኩ መንገድ ላይ ምናምን የሚገርም ነገር እንደዛ እየጮ ምን ሆኖ ነው ምናምን ነገር ላተብዬ ቤት ውስጥ በጣም የሆነ በጸበሉ ላይ ተሞከርኩ

እኔ ብዙ ጊዜ የሻኪሶ ልጆች ዳጊ ስለ ሻኪሶ ብዙ ምንትና ምናምን የሚሉት ነገር አለ እኔ እናንተ አብረን ጊዜ ላይ ስለ ሻኪሶ አለ ያወራል በዚ የሻኪሶ የማእድን በዚህ ሰዓት በጣም ብዙ ማዕድኖች ያሉበት ቦታ ነው የሚገርም እና በጣም ብዙ ትልልቅ ሰዎች የወጡበት ቦታ ነው እና ቢጎብ ሻኪሶ ዋንሳ ጌል በድጋሚ ወደ ፖይንታችን ስንመጣ እንዴት ኢንፍሉንስ ወንኩ ለሚለው ራጋ በጣም ኢንፍሉንስ አድርጎኛል ቶክቻው በጣም ኢንፍሉንስ አርጎኛል ገባለ ከለር ላይ ሰማዋል አዎ ቶክቻው በጣም ዳይናሚክ የሆነ በጣም ብዙ ዳይናሚክሶች ያሉት በጣም ቮካሉ ሬንጁ በጣም ሰፊ የሆነ ልጅ አስደንጋጭ ገባ ማለት አስተሳሰቡም አስደንጋጭ በጣም አዎ ታሌንትድ ነው አዎ ቢጎ ቢዮ አሎ አሎ በጣም እና በዛ እንትን ውስጥ ስለሆንኩ አሁን ቶክቻው አይተው ቆነ እንዴት ሆነ ስትል ከጀርባው ሙሉ ጀሜቃ ነው ያለው በትክክል

እና ይ ታስታውሳለ የጆኒ ራጋ እንደ የጆኒ ራጋን አው ቁልፉን ሲጭኝ ሞክረው ነበር ፕሊስ አማስታውስ ከቻልክ ቁልፉን ስጭኝ ልብሽ ምባርከ ፍቼ ልግባበት አውየ ቁልፉን ሲጭኝ አንጅል ደበን ናሉንበ የኔ ኮንጆ አዚ ከዛ አንተን ሰበር አንዳንድ አፍካሪ ያለች አንቺ አዮ የማን ሙዚቃ ጋብዘን መልስ የማን እናን ጨውታ አይደል አባከ አሁን በጣም ብዙ አርቲስቶችም በአንድ ያንስተናል እንደዚህ ሲተረረግንባቸው ካንተ መጀመሪያ የትኛው ነው ጋብዘ ከኔ ከኔ ጊዜ ብንሰጣቸው እኔ በጣም ወደዋል ጊዜ ያው እንደምታቀው ላይክ ኤኒ ታይም የማጅስቲ ልደት የባማሌ ልደት የሳቾ ኮሮኔሽን ወይም ስለ ሬጌ ሙዚቃ ስናወራ ያው ሀገራችን ውስጥ ያሉ ሬጌ አርቲስቶች ብዙ አሉ ግን በቪዲዮ ክሊፕ ደረጃ ብዙ የቪዲዮ ክሊፕ አላየንም ኢትዮጵያ ውስጥ ያው እና የአንተ መግባቱ ግዴታ ነው ሁሉ ግዜ እና ጊዜ ትጋብዛለች ተው እንጂ ኦኬ እና ግዜ ቪዲዮ ክሊፕ የተሰራው አባሬ ገበያ ውስጥ ነው አቢሲኒያ ነው የገርም ቪዲዮ ክሊፕ ነው ብዙ የዝቅተኛ ህይወት ውስጥ ያሉ ሰዎች እንድናስተዋውሰው እንድናስተዋውስ እና ሬጌ ሙዚቃ እነሱ እንደሚወክል ያየነበት ቪዲዮ ክሊፕ ነው ጀምር አሁን በመቀጠል ጊዜ የዳጊሻሽን ሙዚቃን ጋብዛችሁ እሱ ራሱን ያስተዋወቀው ያው ዳግማዊ ብሎ ነው ዳጊሻሽ እኛ ምናቀው በዛ ነው የሻሽመኔ ልጅም ነው ሻሽመኔ ብዙ ጊዜ ኖሯል ሻሽመኔን ሪፕሬዘንት አድርጎ አለማችን ላይ ያለ አርቲስት ነው የዳጊሻሽ ጊዜ የሚለው ሙዚቃን ጋብዛችሁ ከበዛ በመቀጠል የጆን ድራጋ ቆየት ያለ ቪዲዮ ክሊፕ ቢሆንም ቁልፉ ከዳጊ ከዳጊሻሽ ጋር የምናሳልፈውን ጊዜ ገና ተጀመረ ስለዚህ እንድትዝናኑበት ጋብዛችኋለሁ ኢቤስ ወጌን አፍሪካን ቤት ቡም ሻካላካ ይመቻችሁ ቡም ሻካላካ ተመልካዮቻችን ተመልሰመተናል የሙዚቃ ግብዣዎቻችን እንዴት ነበሩ አሁን በመቀጠል በጣም ብዙ ሙዚቃዎች አዘጋጅተንላችኋል ትንሽ እንጫወትና ተመልሰመተን ደግሞ ወሬ እንዳይሰለቻችሁ ሙዚቃ እንጋብዛችኋለን ዳጊሻሽ እንግዲህ ዛሬ እንግዲ የሆነው አዲስ ሙዚቃ ሪበከንቶ የሚል ቪዲዮ ክሊፕ ለቋል አዲስ ሙዚቃውን አውጥቷል በጣም ይሄም በጣም የሚገርም መልእክት ያለው ነው ሁሉ ጊዜ ለየት ያሉ ሀሳቦች ነው ይዞ የሚመጣው አገጣጠሙም ዜማ ማደራረሱም በጣም ለየት ያለ ነው ብዙ ወጣቶች ወጣት ተከታዮች አሉት ታናናሽ ሬጌ አርቲስት መሆን የሚፈልጉ ብዙ ወጣት ተከታዮች ለምን ዳጊሻሽን አጋብዝልንም በዚሁ ለማስታወስ ያሉ ፓንፋሉ ለምን አይጋብዝልንም የሚሉ እና ያው ዛሬ እንግዳችን ነው ጨዋታችንን ፈታ ዘና ባለ መልኩ ከዚህ በፊት አይታችሁት በማታውቁት መልኩ ዳጊሻሽ ልታዩት ነው ሌላ ፕሮግራሞች ላይ አይታችሁት ልታውቁት ትችላላችሁ ግን እሱ ማንነቱን አልገለጸም እዛ ፕሮግራሞች ላይ ዛሬ እንደፈለገ ባይዘ ዳጊሻሽ በጣም ረጅም ላክስ እኛ የምንወደው በጣም የምንወሰወስበት ድሬድ ነበረው ጸጉር ነበረው ራስታ ነበረ አሁንም ራስታ ነው ራስታ ከጸጉር ጋር የሚገናኝ ነገር አይደለም ለምን እንደተቆረጠውም ብዙ ሰዎች ጥያቄ ጠይቀውናል በዛው አንስተ እንጫወታለን አብራችን ቆይ መቻች ፈታ ዘና በሉ የስ ዳጊ ከመጨረሻው ሐሳብ እንጀምርና በጣም ላይክ ብዙ ሰዎች ቢኖረን ብለው የሚያስቡት አይነት ጸጉር ነበር አዎ ነው ከኔ ጀምሮ ላይክ ብዛቱ ጥንካሬው ኦልሞስት 19 አመት አዎ የቆየው አዎ በጣም

የማን ከድሬድ ላክስ ላልከኝ ድሬድ በመጀመሪያ ደረጃ እኛ ሀገር ሚስ አንደርስታንድ ይደረጋል ከዚህ ፖይንት እንነሳ ዛሬ የእውነት ቀን ነው እና እኔ ድሬድ ለመጀመሪያ ጊዜ ዲጄ ላላስ ይባላል እዛው በምንሰራ ጊዜ ነው በቃ አርጎ ምናምን እና በፊትም ቢሆን ለራስታ እኔ ለራስታ ፍቅር የሌለው ሰው ራሱ ይገርመኛል በጣም ግን ሚስ አንደርስታንዲንግ ነው ዋንስ ራስታን አንደርስታንድ ካደረክ በኋላ ላይፍ ስታይሉ ፍጹም የተለየ ነው ፍጹም ዲሲፕሊኑ እየተለየ ነው የእውነቴ ነው ምል እና ድሬዱ ሄደ ዘጠኝ ዓመት ምናምን ሆነ ምናምናም በጣም ኖ አረገ ምናምን አሪፍ ሆነ ከዛ እዛ በነበርንበት ጊዜ በጣም አይመችም ነበረ የሚገርምህ ነገር

አንዳንዴ አትነካው ላል አንዳንድ ጊዜ ውሃው አይነካም እና እዚ ገር ሁን የሚገርም እዚ ሙቅ ሙቁሃ አዙረ ነው የምትጠቀሙ እዛ ቀዝቃዛ ው አዙረ የምትጠቀሙእና በባልዲ ይቀዘቅዛል የቀዘቀዘ ውሃውላ ሽሚ ያለ ስርቆት ላ ነበር የቀዘቀዘው ስራ ለመግባት ምድነው ሻወር ቤት ገብተ ታጥበ ስትወጣ ያል ባሃልትክል እና ስራ ስንገባ ሁለት ሸርት ይዘን ነው ምንገባው እኔ ደግሞ ከውስጥ አርጥቤው ነው ምገባው ያኛው እስኪደርቅ ድረስ ዘላለሁ ማን እና በቃ አልቻልኩም በቃ ኦልሞስት በጣም ከበደኝ ማለ ያለው ነገር እና ምን አደረግኩኝ ከፊት ተነሳች ከፊት ያለው ከፊት ያለችው ተነስታ እንደ ጉድሮ የሚል ሙዚቃ ነበትክክል እና ስለ ጉድሮ ከሀገራችን እንትን ጋር አታችመንቱን አሁን ብዙ ጊዜ ወደ ኦሮሚያ አካባቢ ስትሄድ ጉድሮ ይባላል ባለጎደር ከተባለ ድሬድ የሚያረግ ሰው ማለት ነው እና የሚገርም ነገር በዛ ነው ጅማሬዋ ያናት ከዛ የሆነ ጊዜ እንደዚህ በጣም ቃንትን ሲልኝ ለምን አይሞከርም ተብሎ ያው ተገባበት እንጂ ምንም የተለየ እንደዚህ እንትን የሆነ ነገር የለው በቃ በተለየ መልኩ እንትን የለውም እና የኔም ትልቅ ስለነበር ከታች ዝንብዬ ለማሳጠር አልቻልኩም ማቃተኛንን ማድረግ በቃ ልዩነት አለው ተቆርጠውና ሳትቆርጠው

ብዙ ዲስክሪሚኔሽኖች አሉት ላይክ ነጋቲቭ ሳይድ ሳይሆን እያነሳ ያለው ፖንት ምንድ ነው ፋክቱ ይሄ ነው ሰዎች በብዙ አንግል ድሬላክስን ሚስንደርስታንድ ያደርጉትል ሌላ ቦታ ብትሄድ እኔ በጣም የሚገርም ነገር የትኛውን ቦታ ላይ ድሬድ በተለየ መልኩ ነው በቃ ፍቅሩ ላላቸው የምሬ የትም ሀገር ብትሄድ ለድሬድ ያላቸው ኢቨን በጣም አስቸጋሪ ኢንቫሮንመንት ውስጥ ገብተ በድሬድ ምክንያት ምትወጣባቸው ቦታዎች በጣም በጣም ራስታ ከእስር ቤት ሌላን ሰው ሲያስፈታ ይቻለው ራስታ ከመከበሩ የተነሳ ዩጋንዳ ከሩቅ ነው ሰላምታ ደግራስታ ምናም ተብሎ የሚጮ አሁንም ግን እንደዛ አይነት ሙድ እየተፈጠረ ልጆቹ አሁን አይተ ከሆነ ወጣቶቹ ምናም እኛን ሲያዩ ድሮውን ይፈሩን ነበር አሁን ደግሞ በጣም ክብርና ፍቅር ምክንያቱም ያው መጥፎ ነገር ስለማናረግ አንደርስታንድ ስታረገው ያ ነው ራስታ ላንተ ምንድነው ራስታ በአንድ ወርድ ከባድ ጥያቄ ነው ዲፋይን ማድረግ ለእኔ ይከብደኛል ግን ራስን ማወቅ ይመስለኛል ገባ ራሱን ማወቅ ኢትዮጵያዊነት ጥልቅ ነው ኢትዮጵያዊነትም አሁን ዛሬ ከሚነገረው በፊት ራስታ ለዘመናት ሲያወራ ኖሯል እኛ የትም የማናቃቸው እኛ ጥቁሮች ባሪያዎች ምና የምንላቸው ሰዎች ላይ እኛ ማናስባቸውን ነገሮች በአለም ለምሳሌ አንድ የካሪቢያን አርቲስት ካሪቢያን ልበለ ብዙ ሰው ጀሜካ ስለሚል አሁን ሀይቲ ቸኔዳር ቶቤጎ ብትሄድ ተመሳሳይ ነው ኢነርጂው የእኛ ናት ብለው ነው የሚያስቡት ኢትዮጵያ ነው የእኛ ናት ኢኔሴንስ እኛውን ኢየሩሳሌም እንደምንለው ገባ ለእኔ አሁን ኢየሩሳሌም የት ናት ብትለ ኢትዮጵያ ናት የትም ኢየሩሳሌም የለም ወዴት ነው ኢየሩሳሌም እዚ የኔ ኢየሩሳሌም የኢትዮጵያ ናት አለግዳጥ እያማ ገባ ለእነሱም እንደዘው ነው ኢየሩሳሌም ናት ለእነሱ እና ጀሜካ ብቻ ሳይሆን በጣም ብዙ አገሮች አሉ በፍቅር የሚወዳት ሳውዝ አፍሪካ ልትሄድ ትችላለ ኬንያ እዚህ ኬንያ ልትሄድ ትችላለ ግብጽ ውስጥ በጣም ብዙ ራስታዎች አሉ ኢትዮጵያን በፍቅር የሚመኙ ማለት ነው እና ራስታ የራሱ ባንዲራ አወዛዋዥ አላቸው ባንዲራውን በክብር ይዞ እንትን ፍላጉን ተቀጥሮ እንትን እያለ ባንዲራችንን ለብሰው በየቦታው እና ራስታ ኢትዮጵያዊነት በላይ ሰው መሆንነት የገባው እኔ ራስታ ነው ብዬ አስባለሁ እና ብዙ ሰዎች ለልጆቻቸው የራስታን ዲሲፕሊን ቢያስተምሩ ጥሩ ነውበጣም ትምሽ ወደ ሙዚቃ ግብዣ እንሄድና ተመልሰ መጠን ያንተን ያው ስለ ድሬድ ነው እያወራ ያለ ነው ስለ ራስታ ጉድሮን እንጋብዝ አለ ጉድሮ እስቲ ሌላ ሙዚቃ ደግሞ አንተ የምታስበውን የሚያሰብኳቸው አሉ ቢጋበዝ ምትለው አሉ የአሊቢራንም እንጋብዝ በዚህ አጋጣሚ በጣም ወደው በጣም የምናከብረው ኖርማሊ ም ብቻ ሳሉን በጣም ትልቅ አርቲስት ነው እኛም እዛ እያለን ፐርፎርም እናደረገው ነበር አዎ ያው ብዙም መድረክ አይ ብዙ ምን ልበለለ Ama li li bon tuntala. You some malay alena no. Some malay lena nanu. Ama le li malay alena no. Some lena no. Turumbule. Shaka turumbule. Yadake nobune barom yana yana. Shaka yana yana. ወጅምቢ ናቡና ነዳለና ሊቢራ ስቲን ፓወ ስላሴበጣምበጣምበጣምነት የሚገርም ነው በጣም ትንሽ ሌላ ውስጥ ይከታልና ያማን እውነት ነው ተመልካቻችን ያለ ነው ኢቤስ ሬጌን አፍሪካን ቢ ፕሮግራማችን ላይ ነው የዛሬ እንግዳይ እንግዲህ ሻሽ ነው በጣም የሞዶ የማከብረው ከወንድምነትም ከጓደኝነትም ያለፈ ትልቅ ሬጌ አርቲስት ነው በቅርብ ጊዜ ከሱ በጣም ብዙ ስራዎችን አልበም ደረጃዎችም ጠብቁ ያው ረጋ ያለበት ምክ እስካሁን ድረስ ለምን ብለው ብዙ የሚጠይቁ ሰዎች አሉ እኔንም ምናምን እና ብዙም ያው የው ብዙም የገንዘቡ አይነት ስሜት ላይ የለንበትም እውነቱን ለመናገር ና ያው እነዛ ያንን ገንዘብ ማኔጅ አድርገው እንደገና ደግሞ ውስጣችን ውስጥ ያለውን ይሄ ቁም ነገሮች ጥልቅ የሆኑ ሀሳቦችን አክብረው ወደ አለም አቀፍ ደረጃ የኢትዮጵያ ሙዚቃ ማስታወቂያ የሚችሉ ሰዎች እስኪመጡ ድረስ እኛ ረጋ ብለን ራሳችንን እያዳምጥን አለ በትክክል በትክክል ሶ ከዳጊሻሽ ጋር እያሳለፍኩት ያለው ጊዜ የሙዚቃ ግብዣ ምናምን የሙዚቃ ፕሮግራምነት ሳይሆን የወንድማማችነት ቆይታ ስለሆነ እንደሌላው ፕሮግራም ቀጥ ያለ ስላልሆነ እግዲህ በዚ ቅርታ ንጠይቃለን የተጫዋወትን ነው አሊቢራ በቅርብ ጊዜ ነው ያረፈው አረፈ እንደዚህ አይነት ግዙፍ ሰዎች አረፉ ለማለት አንችልም ምክንያቱም እኛ ውስጥ ለዘላለም ይኖራሉ እነታምራ ደስታ እነየ መኮንን በጣም ብዙ የምንወዳቸው ማዲንጎ ብዙ አርቲስቶች በጣም የምንወዳቸው የምናከብራቸው እያጣናቸው ቢሆንም ግን ስራዎቻቸው ግዙፍ ስለሆኑ አብረውን ይዘልቃሉ ካሊቢራ በቅርብ ጊዜ በጥምረት የሰራቸው ሁለት ዘፈኖች አሉ ሁለቱንም ብጋብዝ ደስ ይለኛል አይደል ራስታ ከሄለን በርሄ ና ከአብርሃም ጋር ነው በጣም ከሄለን በርሄ ጋር የዜማውን የሰራ ደግሞ ኮላቦሬት እንግዲህ አስበው ገባ ያማን በጣም ዩጅ ነው የሰውና ናናልንተርናሽናልንበጣም ራሱ ሙዚ የሚጨወት ታር እየተጫወተ ቀንብሮች ላይ በደንብ ጥልቅ ገብቶ ዘልቆ የሚሰራ ሙዚቀኞችን ጋይድ ማድረግ የሚችል ዝቅ ብሎዝቅብሎ በጣም የሚገርመ ባርኪ በዚህ አጋጣሚ የሆነ ኢቨንት ነበርና ለዛ ኢቨንት የሆኑ ሰዎች ውስ እንደዚሁ የምታውቁት ከሆነ በዚህ መልኩ ናውራ ምናምን ተብሎ የሆነ ሊንክ ነበርና በዛ ሊንክ አማካኝነት እኔ ለሰዎች መደቡ በልጀመርኩ ቀጥታ ላገኝ ሱላገኝ ስለማልችል ይኖ የሆነ እሱን ሊያገኙ የሚችሉ ሰዎች ጋር ቼክ እያደረግን ምን እንዳሉኝ ታቃለ ዳጊ ያሉ አሊቢራ እኮ እንደዚህ በስልክ ወይ በሰው በሰው ምናምን የምታገኘው አይደለም ዳይሬክት ሄደ እንዲህ ወጣት ነን እንዲህ አስበን ነበረ ምናምን ካልከው መጀመሪያ ከብሩ ከስራው ምን ያህል ነው ከማለታችሁ በፊት በሉና እስቲ እየተዝናናችሁ ስ ሻይቡና እያላችሁ ስ እናውራለን እስከዛ ዘናበሉ የሚል ሰው ነው ምናምን ሁላ ብለውኛል የምሬ ነው ምል እና ይህን ያህል ነው ያን ደግሞ በተግባር አይተናል እኛ ኮላቦሬሽን በጣም ከባድ ነው ኮላቦሬሽን ትልቅ አርቲስት ጋር አዎ ከኛ በላይ ያሉ አርቲስቶች ጋር አሁን ባለው ኢነርጂ አሁን ባልከው እንትን አሁን ለምሳሌ ኃይሌ ገብረስላሴ ብቻ እሮጦ ቢያቆም ሀውካም እንዴት ነው እነቀነኒሳ ሴቶቻችን ምናምን እንዴት ይመጡ ነበር ዩ ሲ ስለዚህ ቅብብሎች ነው አርት ማለት ለአንድ አገር አገርን የማስታወቂያ መድረክ ማለት ነው ለምሳሌ ናይጄሪያ መውሰድ ትችላል ናይጄሪያ በአለም መድረክ ላይ ስቶርም ነው አሁን ባይዘ ዛሬ ላይ ስቶርም ነው ይሄ እንደ ማዕበል ነው ሰው አሁን እንደ ሌላ ሀገር ዌስተርን አለም ላይ አፍሪካ ስትል ናይጄሪያ ብቻ ነው የሚመስላቸው ሳውዝአፍሪካትክትልችነውአማፒያ ነው እግ ሳውዝ አፍሪካ ቢሆንም አሁን የእነሱን ሁላ ጠምዝዘውት በአፍሮንቲን ውስጥ ጠቅለው እየሰሩ ነው ያሉት ከሳውዝ አፍሪካ ነው ዲጄ ኬ ማን ነው የሚባላለ አሁን የሆነ ደግሞ ላይት ስኪን ይወጣ ልጅ አለ እነሱ አንድ አምስት ስድስት ልጆች አሉ እንጂ ፕሮፌሽናል ሆኖ አማፒያኖን እንደ ዘፈን ይዞ እየወጣ ያለ ሰው የለም ዲጂዎቹ ናቸው ናይጄሪያ ግን ይዘፍኑታል ናይጄሪያዎች አማፒያኖን ፊውዝ እያደረጉት በጣም አስደንጋጭ አስደንጋጭ ድምፅ ነው ሰው እና ሙዚቃ አገርን ባህልን ያለህን ሁሉ መልካም ገጽታ የምታስተዋውቅበት መድረክ ነው ለዛ ኮ ነው እኛ ሀገርም ላይ እኛ ጩጩዎች ሆነል ኤክስ ዋይ ዜድ የሚባሉ አርቲስቶችን ለመምሰል እኮ መከራ በልተናሉ ያማ በጨዋታችን መካከል ነው ዳጊ ገብተው እንግዲህ ያው ለእናንተ በማስታወቀው ሙዚቃ ጋብዣችሁ ተመልሰን እንጨዋወታለን በጣም ብዙ ጨዋታች አሉ ይሄ ፕሮግራም እንግዲህ አንድ ሳምንት ይሁን ሁለት ሳምንት የአንድ ወር ይሁን አላቅም አብራችሁን ዘለቁ ለማንኛውም ትግስቱን ይስታችሁ እንላለን አሊቢራ ብለናል በጣም የምወደው ጥምረት ሁለት አርቲስቶች በዚህ ሰዓት ሚገርም ሙዚቃ አድርሰውን እያዳመጥን እየተዝናናንበት ያለው የሄለን በርሄና የአሊቢራ ሙዚቃ አለ እሱን ጋብዣችሁ ከዛ በመሃል ደግሞ የዳጊን ጉድሮ ስለ ራስታ ስለ ስለኛ አይነት ጸጉር በደንብ ነኝ እና ወደደችኝ ጉድሮ በመሆን ዘመናችን ሲያረጅ ቢጥፋ የድሮ የራስ ቅልያው ነው በጥንቱ ጉድሮ አንቺ ዘምነሻ kam nauzendero lijuubaneper dokanagudiro manalenyelilawodaji ማናለኝ አለኝ እኔ ዋው ዶኖ ወይ እንግዲህ እሱን ጋብዛችሁ የዳጊን ጉድሮ ከዛ በፊት ደሞ ከዛ በፊት የሄለን በርሄና የአሊቢራን ከዛ ከዳጊ በኋላ ደግሞ ሶስተኛው ዘፈን በድጋሜ የአብርሃምና የአሊቢራን ቢራን ዘፈኖች ለአሊቢራ ቢራ እንግዲህ ቤተሰብ መጽናናትን ብርታትን እየተመኘን በጣም የምንወደው የምናከብረው ግዙፍ አርቲስት በጣም በቃ ማለት የኢትዮጵያ ሙዚቃ ደረጃ ላይ አለማችን ላይ ባይዘው በጣም ከሚደመጡ ማሙድ አህመድ አሊቢራ በጣም ተደምጠዋል እና በክብር በትልቁ ማለት በጣም እንትኑ በጣም ነው የሙዚቃ ከለሩ በጣም ሶስቱ ሙዚቃዎች ጋብዘናችሁ አብዛናችሁ መተን እንቀጥላለን አብራችሁን ቆዩ ኢቤስ ሬጂን ፕሮግራማችን ላይ ነው የምንገኘው ይመቻችሁ ፈታዘና ብሎ